የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች በእለቱ የተሰሙ መረጃዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። የህውሃት ቡድን በተከዜ አቅራቢያ ሙሉ በሙሉ መደምሰሱ ተገልጿል። በሁመራ ግንባር የተሰለፈው ሰራዊት ከፍተኛ ድል ማግኘቱ ተሰምቷል። በሰቆጣ ግንባርም አማጺው በሰራዊቱ እየተቀጠቀጠ ይገኛል። በላሊበላ፣ በደብረዘቢጥ፣ በማይጠምሪ፣ በጉና ተራራና በእብነት አማጺው ድባቅ እየተመታ እንደሚገኝ ተገልጿል። እነዚህና ሌሎችን መረጃዎችን በዝርዝር የምትሰሙ ይሆናል። አብራችሁን ቆዩ። ጀግናው መከላከያ ልዩ ኃይል አየር ኃይል ባለሽርጡ አርበኛና ፋኖ በዛሬው ዕለትም በበርካታ ግንባሮች ድል ማግኘታቸው ተሰምቷል። አማጺ ቡድኑ በላሊበላ፣ በደብረዘቢጥ፣ በጉና ተራራ፣ በእብነትና በሀብሩ ወረዳ ከፍተኛ ድምሰሳ ደርሶበታል። የሰሜን ወሎ ሀብሩ ወረዳ ከአማጺ ህውሃት ቡድን ነጻ መውጣቷ ተገልጿል። ሰራዊቱ በወሰደው መብረቃዊ እርምጃ አማጺውን ሙሉ በሙሉ በመደምሰስ ሀብሩ ወረዳ ነጻ ማድረግ መቻሉ ተሰምቷል። መከላከያ ልዩ ኃይልና የወሎ አርበኛ በወሰዱት የማጥቃት እርምጃ 1100 የአማጺው ታጣቂ ከነሙሉ ትጥቁ መማረኩም ተገልጿል። ከዚህ በተጨማሪም በርካታ መሳሪያው ታንክን ጨምሮ በሰራዊቱ እጅ መግባታቸው ተነግሯል። ከድምሰሳ ለጥቂት ያመለጠው ኃይል ደግሞ ትጥቁን ጥሎ መፈርጠጡ ተሰምቷል። ጀግናው ሰራዊት ድል አድርጎ ሀብሩ ወረዳ ሲገባ ጭንቅ ውስጥ የነበረው ህዝብ በከፍተኛ ደስታ እንደተቀበለውም ለማወቅ ተችሏል። የህውሃት አማጺ ቡድን በሰሜን ወሎ ሀብሩ ወረዳ ነዋሪዎች ላይ ከፍተኛ ግፍ ሲፈጽም እንደነበረ ይታወቃል። ጀግናው መከላከያ ሰራዊት በሙሉ ኃይል በሁሉም አማራጭ የወሎን ህዝብ ከህውሃት ግዞት ለማስለቀቅ እርምጃ መውሰድ በጀመረ በሶስት ቀን ውስጥ አስደናቂ ድሎችን እያስመዘገበ ይገኛል። የሰራዊቱን ምት መቋቋም ያቃተው አማጺ ኃይል ከበርካታ አካባቢዎች ላይ እያፈገፈገ ይገኛል። አማጺ ቡድኑ በሰሜን ወሎ ግንባሮች ከፍተኛ ሽንፈት እየተከናነበ ይገኛል። በሌላ በኩል በላሊበላ ግንባር አማጺው ድባቅ እየተመታ እንደሚገኝም ተገልጿል። ታሪካዊቷን ላሊበላ ከተማ ለሁለተኛ ጊዜ የያዘው የህውሃት አማጺ ቡድን በዛሬው ዕለት በሰራዊቱ መጠነ ሰፊ እርምጃ እንደተወሰደበት ተገልጿል። መከላከያና ልዩ ኃይል በላሊበላ ግንባር በፈጸሙ ጥቃት አማጺው ላይ ከባድ ሰብአዊና ቁሳዊ ኪሳራ ማድረሳቸው ተገልጿል። ሰራዊቱ ታሪካዊቷ ከተማ ላይ የከፋ ጉዳት ሳይደርስ አማጺውን ጠራርጎ ለማስወጣት ከፍተኛ ተጋድሎ እያደረገ ይገኛል። በደብረ ዘቢጥ፣ በማይጠምሪና በጉና ተራራ ሰራዊቱ አማጺውን እየገፋ ወደፊት እየገሰገሰ ይገኛል ተብሏል። በትናንትናው ዕለት በእነዚህ ግንባሮች በነበሩ ውጊያዎች ሰራዊቱ ወሳኝ ስትራቴጂካዊ ስፍራዎችን መያዙ ተነግሯል። ይህ በእንዲህ ያለ የህውሃት አማጺ ቡድን በተከዜ አቅራቢያ ለወሬ ነጋሪ ሳይተርፍ መደምሰሱ ተሰምተዋል። የህውሃት አማጺ ቡድን ከድህና ከተማ ወደ ተከዜ ድልድይ 9 ኪሎ ሜትር አካባቢ በምትገኘው ዱራ ተብላ በምትጠራ አካባቢ ከፍተኛ ድምሰሳ እንደተፈጸመበት ተገልጿል። የህውሃት አማጺ ታጣቂዎች ዱራ ተብላ በምትጠራ አካባቢ ያልጠበቀው ያልገመተው ድምሰሳ በመከላከያና በአማራ ልዩ ኃይል እንደተፈጸመበት ተሰምተዋል። መከላከያ ሰራዊትና ልዩ ኃይል በወሰዱት የማጥቃት እርምጃ አሁን ላይ ዱራና አካባቢው ሙሉ በሙሉ ከአማጺው ነጻ መውጣታቸው ተነግሯል። ለሰዓታት በነበረው ከባድ ውጊያ ከ500 በላይ የአማጺው ታጣቂ መማረኩ የተገለጸ ሲሆን ቁጥሩ ቀላል የማይባል ደግሞ ተደምስሰዋል። ከድምሰሳ የተረፈው ኃይል ደግሞ ትጥቁን ጥሎ መፈርጠጡ ተነግሯል። በዱራ ከፍተኛ ድምሰሳ ደርሶበት የፈረጠጠው ኃይል ተስፋ በመቁረጥ ፊቱን ወደ ድሃና ሰቆጣ እንዳደረገ ተነግሯል።
በሰቆጣ ግንባርም አማጺው በሰራዊቱ እየተከተከተ ይገኛል። ጀግናው መከላከያ ሰራዊት ልዩ ኃይልና ፋኖ በሰቆጣ ግንባር አማጺውን ድባቅ በመምታት ላይ መሆናቸው ተገልጿል። ሰራዊቱ ትናንት ምሽትና ዛሬ ጠዋት በፈጸመው መብረቃዊ እርምጃ አማጺው ላይ ከፍተኛ ቁሳዊና ሰብአዊ ኪሳራ እንደደረሰበት ተሰምቷል። በነበረው ከባድ ውጊያ በርካታ የአማጺው ታጣቂ መደምሰሱ መማረኩና ቁስለኛ ሆኖ በቁጥጥር ስር መዋሉ ተነግሯል። ከዚህ በተጨማሪም አማጺው ሲዋጋበት የነበረ በርካታ ከባድ መሳሪያ ታንክን ጨምሮ በሰራዊቱ እጅ ገብቷል። ሰራዊቱ በሰቆጣ ግንባር በጠላት ላይ ከፍተኛ ብልጫ መያዙ የተገለጸ ሲሆን በአጠረ ጊዜም ሰቆጣና አካባቢዋ ከህውሃት አማጺ ቡድን መጽዳቷ አይቀሬ ነው ተብሏል። በሌላ በኩል በሁመራ ግንባር የተሰለፈው መከላከያ ሰራዊት ፌደራል ፖሊስና ልዩ ኃይል አማጺውን አይቀጡ ቅጣት በመቅጣት በርካታ አካባቢዎችን ማስለቀቃቸው ተሰምተዋል። ሰራዊቱ በሱዳን ድንበር ተከዜ ማዶ የመሸገውን የህውሃት አማጺ እንዳይገባ ባለበት እየቀጠቀጠው ይገኛል ተብሏል። በዚህ ግንባር የተሰለፈው የአማጺ ታጣቂ በማይካድራና ሁመራ በንጹሃን ላይ ጭፍጨፋ መፈጸም ሰሙም ይነገራል። ጀግናው መከላከያ ልዩ ኃይልና የፌደራል ፖሊስ በሱዳን የሚገኘው ሳምሪ የተሰኘው የህውሃት ኃይል ከሱዳን ወደ ኢትዮጵያ እንዳይገባ እንዲሁም እዚህ ያለው የአማጺው ኃይል ደግሞ ወደ ሱዳን እንዳይሻገር በማድረግ መፈናፈኛ እንዳሳጣው ተገልጿል። በሌላ መረጃ የብሔራዊ መረጃና ደህንነት አገልግሎት ብሔራዊ የደህንነት ስጋቶችን በማስቀራት በኩል ስኬታማ ስራዎችን ማከናወን መሆኑን አስታውቋል። የብሔራዊ መረጃና ደህንነት አገልግሎት በ2013 ዓመተ ምህረት በሀገር አንድነትና ህልውና ላይ የተደቀኑ ብሔራዊ የደህንነት ስጋቶችን አስቀድሞ በማምከን በኩል ስኬታማ ስራዎች ማከናወኑን ገልጿል። የብሔራዊ መረጃና ደህንነት አገልግሎት በ2013 የስራ ዘመን የማጠቃለያ እቅድ አፈጻጸም ላይ ጥልቅ ግምገማ በማድረግና በ2014 የስራ ዘመን እቅድ ዝርዝር ተግባራት ዙሪያ በመወያየት ቀጣይ አቅጣጫዎችን አስቀምጠዋል። የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጄኔራል አቶ ተመስገን ጥሩነ በውይይቱ ወቅት እንደገለጹት ባለፈው የበጀት ዓመት ሀገራዊ አንድነትን ለማፍረስ ኢላማ ያደረጉ የብሔራዊ ደህንነት ስጋቶችን በመቀልበስ ረገድ ውጤታማ ተግባራት መሰራቱን ተናግረዋል። አገልግሎት መስሪያ ቤቱ በተለይም ስድስተኛ ሀገራዊ ምርጫ ደህንነቱ የተጠበቀ እንዲሆን በማድረግ በቅድመ ምርጫ፣ በምርጫ ቀንና ከምርጫ በኋላ ሂደቱ ሰላማዊና ስኬታማ ሆኖ እንዲጠናቀቅ ከፌዴራልና ከክልል የደህንነትና ጸጥታ አካላት ጋር በቅንጅት በመስራት ጉልህ አስተዋጽኦ ማበርከቱን ገልጸዋል። የሁለተኛው ዙር የታላቁ የኢትዮጵያ ህዳሴ ግድብ የውሃ ሙሌት በስኬት እንዲጠናቀቅ የተጣለበትን ተቋማዊ ኃላፊነት በመወጣት ቁልፍ ሚና ማበርከቱንም አቶ ተመስገን ገልጸዋል። ወደ ሌላ መረጃ ስናልፍም የኢትዮጵያ ፌደራል ፖሊስ በህገ ወጥ መንገድ ሲዘዋወር የነበረ 448,550 የአሜሪካ ዶላር በቁጥጥር ስር ማዋሉ ተገልጿል። የጠርሙስ ቢራዎችን በመጫን መነሻውን ከአማራ ክልል ደብረ ብርሃን ከተማ ያደረገ የሰሌዳ ቁጥር ኮድ 326981 ኢት ተሳቢ የጭነት ተሽከርካሪ አዲስ አበባ ከተማ ከደረሰ በኋላ ወደ ሐረር ከተማ በማቅናት ላይ ያለ ቃሊቲ ኬላ ላይ በተደረገበት ፍተሻ አሽከርካሪውን በህገ ወጥ መንገድ ሲያጓጉዘው ከነበረ ከ448,000 የአሜሪካ ዶላር ጋር በቁጥጥር ስር ማዋል መቻሉን ፌዴራል ፖሊስ አስታውቋል። በህገ ወጥ መንገድ ሲዘዋወር የነበረው ዶላር ሊያዝ የቻለው ፖሊስ ከህዝብ በደረሰው ጥቁማ መሰረት ባደረገው ጥብቅ ክትትልና ፍተሻ መሆኑ ተገልጿል። አሽከርካሪው ዶላሩን በቢራ ሳጥን ውስጥ ደብቆ ለማሳለፍ ሲሞክር ነው የኢትዮጵያ ፌዴራል ፖሊስ ወንጀል ኢንተለጀንስ ዳይሬክተር
ዳይሬክቶሬት ከጸረ ኮንትሮባንድ ዳይሬክቶሬት ጋር በመተባበር በቁጥጥር ስር ያዋለው ተብሏል። በወንጀል ተጠርጥሮ በቁጥጥር ስር ያዋለው አሽከርካሪ ከነ ዶላሩ ለኢትዮጵያ ፌደራል ፖሊስ ወንጀል ምርመራ ቢሮ ተላልፎ ጉዳዩ በምርመራ ሂደት ላይ መሆኑ ታውቋል። አማጽያዋት ቡድን ቀድሞ በዘረጋቸው ኔትወርኮች አማካኝነት በንግድ ተቋማት የሚሰበሰብ ዶላርን በህገወጥ መንገድ በውድ ዋጋ እየገዛ ከሀገር እንዲወጣና በሀገር ውስጥ የዶላር እጥረት እንዲፈጠር በማድረግ የኑሮ ውድነት እንዲባባስ ያደረገ እንደሚገኝ ተገልጿል። ይህን ለመከላከል ፖሊስ ከሚመለከታቸው ተቋማት ጋር በመቀናጀት ባካሄደው ኦፕሬሽን በጥቁር ገበያ ላይ የሚንቀሳቀሰው ህገወጥ የዶላር ምንዛሬ እየቀነሰ መምጣቱ ተነግሯል። በአማጺው የህውሃት ቡድን አባልነት የሚጠረጠሩ አንዳንድ ግለሰቦች አሁንም ከድርጊታቸው ያልተቆጠቡ መሆኑን ባደረገው ክትትል ማረጋገጡን የፌደራል ፖሊስ አስታውቋል። ፖሊስ በቃሊቲ ኬላ ዶላሩ እንዲያዝ ትብብር ላደረገው ህብረተሰብ ታላቅ ምስጋና ማቅረቡም ተገልጿል። በቀጣይ ህብረተሰቡ ተመሳሳይ ጉዳዮች ሲያጋጥሙ ከህግ አስከባሪ አካላት ጎን በመሰለፍ ጥቆማ በመስጠትና መሰል ህገወጥ ተግባራትን በማጋለጥ የተለመደ ትብብሩን አጠናክሮ መቀጠል አለበት ሲል መልእክቱን አስተላልፈዋል። የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች ለአሁን ያዘጋጀንላችሁ ዘገባ በዚሁ ተጠናቀቀ። ተጨማሪ ትኩስ መረጃ በቶሎ እንዲደርሳችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን ቤተሰብ ይሁኑ። የቀረበላችሁን መረጃ ከወደዳችሁት ደግሞ በላይክ ሼር ድጋፋችሁን ግለጹልን።